ሰላም ጤና ይስጥልን የተከበራችሁ የፈታ ዴይሊ ቤተሰቦች እንዴት አመሻችሁ? አመሻሹን የተሰሙ አነጋጋሪና ትኩስ መረጃዎችን በሰዓቱ የመረጃ ጥንቅራችን አሰናድተን ተገኝተናል። በቅድሚያ መረጃዎቹን እናስተዋውቅ። የጉራጌ ክልልነት ጥያቄ እየበረታና እየጠነከረ ሄዷል። ጉራጌ በዞንነት ታቅፎበት የነበረው ደቡብ ክልል እየተበታተነ መሄዱን ተከትሎ ጉራጌ ዞን ክልል መሆን አለብኝ በማለት በዛሬው ዕለት በዞን ዋና ከተማ ወልቂጤ ከተማ የስራ ማቆም ተደርጓል። ስለ አድማውና ተያዥ ጉዳዩ መረጃ ይዘናል። ከህዳሴው ግድብ ጋር በተያያዘ ግብጾች ራሳቸውን ማሳመኑን ተያይዘውታል። እውነታው እንደማይቀየር የተረዱት የግብጽ ፖለቲከኞች የግብጽ ምሁራን ህዝባቸውን እንዲያረጋጉ እያደረጉ ነው። ከዚሁ ጋር በተያያዘ የግብጽ ሚዲያዎች የህዳሴው ግድብ አይጎዳንም በሚለው ማስተባበያ ተጠምደዋል። በዚሁ ዙሪያ ጠር ያለ መረጃ ይዘናል። አሜሪካ በሶማሊያ የአየር ድብደባ እያደረገች ነው። የኢትዮጵያ አየር ኃይልም በጁባላንድ የተሰባሰቡ አልሸባቦች ላይ ምት አሳርፏል። የኢትዮጵያ መከላከያ አዲስ ጦር ወደ ሶማሊያ ገብቶ ቁልፍ ቦታ መያዙም ተሰምቷል። አልሸባብ እንደገና በመሰባሰብ ላይ በመሆኑ ነው ተብሏል። ሙሉ መረጃውን የምናደርስ ይሆናል። እስክንድር ነጋ ጠፍቷል እየተባለ ነው። የገባበት አለመታወቁ ብዙ ወሬ እየወለደ ይገኛል። ጫካ ገብቷል የሚል ነገርም ተሰምቷል። ባህር ዳር ላይ የታሰረው የባልደራሱ ስንታየው ቸኮል በ100,000 ብር ዋስ እንዲወጣ መወሰኑን አያይዘን መረጃውን እናሰማለን። በዛሬው ዕለት ኬንያውያን መሪዎቻቸውን ሲመርጡ ውለዋል። ከኢትዮጵያም 4 የሚሆኑ ታዛቢዎች በዚሁ የኬንያ ምርጫ ተገኝተው እየታዘቡ ውለዋል። ምርጫው እንዴት ሲካሄድ ዋለ? ኢትዮጵያውያን የምርጫ ታዛቢዎችስ እነማን ናቸው? አጠር አድርገን ይዘነዋል። አሜሪካ ከእጇ እየወጣች ያለችውን አፍሪካን መልሳ ለማግባባት አዲስ ሰነድ ይዛ ከተፍ ብላለች። የውጭ ጉዳዩ ብሊንከን አሜሪካ አፍሪካን አታዝም ማለታቸው እያነጋገርም ይገኛል። የአሜሪካ አዲስ ሰነድ ምንድን ነው? መረጃውን አክለን እናደርሳለን። ደሴ ሆስፒታል ከከፍተኛ ዘረፋ የተረፈበት ክስተት መነጋገሪያ ሆኗል። ደሴ ምን ተፈጠረ? መረጃ ይዘናል። እስከ ፍጻሜው አብራችሁን ቆዩ። በወልቂጤ ስራ ማቆም አድማ ተደረገ። ጉራጌ አምርሯል። ደቡብ ክልል ከጉራጌ ክልልነት ጥያቄ ጋር በተያያዘ በወልቂጤ ከተማ አጠቃላይ የስራ ማቆም አድማ ተደረገ። በዚሁ የስራ ማቆም አድማም የግልም ሆነ የመንግስት መስሪያ ቤቶች በዚሁ ስራ ማቆም አድማ የተሳተፉ መሆኑን ከስፍራው የደረሰን መረጃ አመልክቷል። እንደደረሰን መረጃ ከሆነ አድማውን በማድረጉ ረገድ አንዳንዶች አድማውን እንዲቀላቀሉ የተደረገው በአጭር ጊዜ ውስጥ በደረሳቸው ማሳሰቢያ ነው። ከዚሁ ጋር በተያያዘ የጉራጌ ዞን ዋና ከተማ የሆነችው ወልቂጤ ከተማ በዛሬው ዕለት ሙሉ በሙሉ ጭርብ ላይ ዋለች መሆኑ የታወቀ ሲሆን በመንገዶቹ ላይ በርካታ የጸጥታ ኃይሎች የታዩ መሆኑን ከስፍራው የደረሰን መረጃ አመልክቷል። የጉራጌ ዞን በደቡብ ክልል ውስጥ የሚገኝ ዞን ሲሆን በደቡብ ክልል ከሚገኙ ብሔረሰቦች መካከል አንዱ ነው። ሆኖም ሲዳማ ክልል ከደቡብ ክልል አደረጃጀት ውስጥ በመውጣት በራሱ ክልል መሆኑን ተከትሎ በደቡብ ክልል ከተካተቱት ዞኖች ውስጥ አንዳንዶቹ በግላችን ክልል መሆን አለብን በማለት ጥያቄ በማንሳት ላይ ይገኛሉ። ቀደም ብሎ ደቡብ ምዕራብ ኢትዮጵያ በሚል የኮንታ ልዩ ወረዳ፣ የምዕራብ ኦሞ፣ የቤንች ሸኮ፣ የካፋ፣ የዳውሮና የሸካ ዞኖች ከደቡብ ክልል በመውጣት ከሲዳማ ቀጥሎ 11ኛ ክልል መሆኑ የሚታወስ ነው። ከዚያ በኋላ እያንዳንዱ ብሔር አንድ ክልል ከሚሆን በክላስተር ይደራጅ በሚል የጉራጌ ክልል ልሁን ጥያቄም በዚሁ አቅጣጫ ነበር የታየው። ሆኖም የጉራጌ ዞን የለም፣ እኔ ከሌሎች ጋር በክላስተር መደራጀት አልፈልግም፣ ራሴን ችዬ ክልል እሆናለሁ በማለት አቋሙ ጸንቷል። ጥያቄውም ተቀባይነት ባለማግኘቱ ጉዳዩ አሁን ወዳለበት የመካረር ደረጃ አደገ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን የመጡ ሰሞን በጉራጌ ክልልነት ዙሪያ ጥያቄ ቀርቦላቸው ሌላው ክልል ልሁን ብሎ ሲጠይቅ ይገባኛል፣ መላ ኢትዮጵያ የጉራጌ ስለሆነ ጉራጌ ክልል የለውም። ጉራጌ ክልል ልሁን ብሎ ሲጠይቅ ግን ያሳፍረኛል። ጉራጌዎች ክልል መሆን አያምርባችሁም፣ እናንተ የሚያምርባችሁ አንድነት ብቻ ነው ሲሉ ነበር የተናገሩት። የደቡብ ክልል እየፈራረሰ መሄዱን ተከትሎ የወላይታ፣ የጋሞ፣ የካፋ፣ የጌዲዮ፣ የኮንሶና የደቡብ ኦሞ ዞኖች በተጨማሪም የአማሮ፣ የደራሼ፣ የአሌ፣ የቡርጂና የባስኬቶ ልዩ ወረዳዎች በአንድ ክልል ስር ለመሆን በምክር ቤቶቻቸው አማካይነት ውሳኔ አሳልፈዋል። ከዚህ ባሻገር ደግሞ በአንድ ክልል ስር እንዲዋቀሩ ሀሳብ የቀረበላቸው የሀዲያ፣ የከምባታ፣ የሃላባ፣ የስልጤ፣ የጉራጌ ዞኖችና የም ልዩ ወረዳ ሲሆኑ እስካሁን ድረስ ከጉራጌና ከስልጤ ዞን ምክር ቤቶች በስተቀር የሌሎቹ ምክር ቤቶች ሀሳቡን መቀበላቸውን አሳውቀዋል። ወደ ሁለተኛው መረጃ ስናልፍ በህዳሴው ግድብ የውሃ ሙሌት ጉዳይ ግብጾች ራሳቸውን አሳመኑ። በህዳሴው ግድብ 3 ተከታታይ ዙሮች የውሃ ሙሌት ምንም ማድረግ ያልቻሉት ግብፃውያን የህዳሴው ግድብ የውሃ ሙሌት ምንም አይጎዳንም በማለት ራሳቸውን ማሳመን ጀመሩ።
የአባይ ጠብታ ውሃ ከተነካ አንገታችንን ለቢላ ሲሉ የነበሩት ግብፃውያን የሶስተኛው ዙር የውሃ ሙሌት መከናወኑን ተከትሎ የግድቡ የውሃ ሙሌት ሊያደርስብን የሚችል አንዳች አይነት ጉዳት የለውም በማለት በምሁራኖቻቸው በኩል እያስተነተኑ ይገኛሉ። ከዚሁ ጋር በተያያዘ በካይሮ ዩኒቨርሲቲ የጂኦሎጂና ውሃ ሀብት ፕሮፌሰር የሆኑት አባስ ሻራኪ የህዳሴው ግድብ የያዘው የውሃ መጠን 7 ቢሊዮን በመሆኑ ግብፃውያን አይዟችሁ የሚደርስብን ጉዳት የለም በማለት መናገራቸውን የዴይሊ ኒውስ ኢጂፕት ዘገባ አመልክቷል። በአሁኑ ሰዓትም በፖለቲከኞች ኢትዮጵያ ልታጠፋን ነው የሚለውን ትርክት እያቀዘቀዙት ይገኛሉ። ናይል ቲቪ፣ አህራም ኦንላይን፣ ኢጂፕት ዴይሊ እና ሌሎችም ሚዲያዎች ከህዳሴው ግድብ ጋር በተያያዘ ህዝቡን እያረጋጉት ይገኛሉ። እውነታውን አምኖ መቀበል ግድ ሆኗል። በቀጣይ መረጃችን አሜሪካ በሶማሊያ የአየር ድብደባ ማድረግ ጀመረች። ኢትዮጵያ አዲስ ጦር በሶማሊያ ሰፈረች። የኢትዮጵያ ጦር ካምፕ መመስረቱና ድንበር መጠበቅ መጀመሩም ተነገረ። አሜሪካ በሶማሊያ የድሮን ዘመቻ እያደረገች መሆኑ ተነገረ። በኢትዮጵያ ጎረቤት ሀገር ሶማሊያ ሂራን ክልል የሶማሊያ ብሔራዊ ጦር ኃይል የጸረ ሽብር ዘመቻ እያካሄደ ሲሆን ጦሩን ለመደገፍ አሜሪካ የአየር ላይ ጥቃት መሰንዘር መጀመሯ ተዘግቧል። አሜሪካ አየር ላይ ጥቃቱን እንድትሰነዝር የተጠየቀችው በሶማሊያ መንግስት መሆኑን የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ዘገባ አድርሷል። በክስተቱ ንጹሐን ዜጎች ላይ ምንም አይነት ጉዳት አልደረሰም የተባለ ሲሆን አሜሪካ ለሶማሊያ የምታደርገውን የጸረ ሽብር ድጋፍ አጠናክራ እንደምትቀጥል ማስታወቋንም የሶማሊያ ሚዲያዎች አስታውቀዋል። ይህ በእንዲህ እንዳለ በያዝነው ወር በአልሸባብ ታጣቂ ድንበሯ የተደፈረውና ድንበር በዘለለ ጥቃት የደረሰባት ኢትዮጵያ አዲስ ጦር ማስፈሯ ተሰምቷል። በደቡብ ምዕራብ ሶማሊያ የሚገኙ ባለስልጣናት ኢትዮጵያ በመቶዎች ቁጥር ያለው አዲስ ጦር ወደ ሶማሊያ ጌዶ ክልል ማስገባቷን ተናግረዋል። አልሸባብ ድንበሩን ለማቋረጥ የሚያደርገውን ጥረት ለመከላከል የተወሰደ እርምጃ እንደሆነ ተናግረዋል። የጌዶ ክልላዊ አስተዳደር ቃል አቀባይ የሆኑት አሊ ዩሱፍ አብዱላሂ እንደገለጹት የኢትዮጵያ አዲስ ጦር ወደ ክልሉ ዘልቀው መግባት የጀመሩት ከባለፈው ሳምንት መጨረሻ ጀምሮ ሲሆን በድንበር አቅራቢያ በምትገኘው የሶማሊያ ዶሎ ከተማ ውስጥና በዙሪያ ባሉ አካባቢዎች ጦሩ ካምፕ መስርቶ መቀመጡን ጨምረው ተናግረዋል። ባለስልጣኑ ከአሜሪካ ድምፅ ጋር ባደረጉት የስልክ ቃለ መጠይቅ ነው ይህንን የገለጹት። ከሰሞኑ በድንበር አካባቢ 2000 የሚደርሱ ወታደሮች አልሸባብን ለመዋጋት መስፈራቸውን የተናገሩ ሲሆን አልሸባብም በድንበሩ አካባቢ ቁጥሩ የበዛ ኃይል እያንቀሳቀሰ መሆኑን ተከትሎ የመጣ ነው ብለዋል። ባለስልጣኑ የጌዶ ክልል ጸጥታ አስጊ መሆኑንና የአልሸባብ አዲስ እንቅስቃሴ በሶማሊያ ሂራን፣ ባኮል እና ግዶ ክልሎች ላይ መቀጠሉን ተናግረዋል። እስክንድር ነጋ ጠፍቷል ተባለ። የገባበት አለመታወቁ ብዙ ወሬ እየወለደ ነው። የባልደራስ ፕሬዝዳንት አቶ እስክንድር ነጋ ከአሜሪካ መልስ በኋላ ከእይታ ውጪ መሆኑ እያነጋገረ ነው። እስክንድር ከወራት በፊት ወደ አሜሪካ በማቅናት በዛ የትግልና የፖለቲካ እንቅስቃሴ ሲያደርግ እንደነበር ይታወሳል። በአማራ ተወላጆች ላይ ስለሚፈጸመው ግድያ በዋሽንግተን የተቃውሞ ሰልፎችን ሲያደርግ መታየቱ የሚታወስ ነው። ወደ ኢትዮጵያ ተመልሶ ከገባ በኋላ ግን እምብዛም በሚዲያ ሲታይ አልተስተዋለም። ታዲያ የአቶ እስክንድር መጥፋትን ተከትሎ ምንጩ ያልተረጋገጠ መረጃ በማህበራዊ ሚዲያ ላይ እየተሰራጨ ይገኛል። አቶ እስክንድር ፓርቲውን ባልደራስን ስለመክዳቱና ምናልባትም የትጥቅ ትግል ውስጥ ገብቷል የሚል ወሬ በተለይ ለመንግስት ቅርበት ባላቸው አክቲቪስቶች በኩል እየተነገረ ይገኛል። ከ15 ቀን በፊት አቶ እስክንድር ነጋ ፓርቲውን በመተው ስለመጥፋቱና ከዛ መልስ አለመታየቱ በሚዘዋወረው መረጃ ሰፍሯል። መረጃው አቶ እስክንድር ነጋ ፓርቲውን በመተው ልጆቹን አውላላ ሜዳ ላይ በመጣል የት እንደገባ አልታወቀም ይላል። ከውስጥ ሰዎች ተገኘ የሚል መላምትም ተሰምቶበታል። ጉዳዩን ያወጡ አካላት ከፓርቲው ሰዎች ባገኘነው መረጃ መሰረት እስክንድር ነጋ ምናልባትም ከነዘመነ ካሴ ጋር ሳይደበቅና የትጥቅ ትግል ጀምራለሁ በማለት ወደዛ ሳይሄድ አልቀርም ብለውናል ይላል። የባልደራስ ፓርቲ አባሎች በአሁኑ ሰዓት ለሁለት መከፈላቸው ይታወቃል የሚለው መረጃው ፓርቲው ስለ ፕሬዝዳንቱ ጉዳይና ለምርጫ ቦርድ ደብዳቤ ማስገባቱን ለማወቅ ተችሏልም ሲል ያትታል። ነገሩ ከባልደራስ ፓርቲ ይፋዊ መልስ ያልተሰጠበት ጉዳይ ሲሆን ከሰሞኑ ፓርቲው በአባላቱ እንግልትና እስር ጉዳይ ለምርጫ ቦርድ የቅሬታ ደብዳቤ ማስገባቱ ግን ይታወሳል። በተያዘ መረጃ በእስር ላይ ያለው የባልደራስ ከፍተኛ አመራር አቶ ስንታየው ቸኮል ችሎት የቀረበ ሲሆን በዋስ እንዲፈታ ተበይኖለታል። የባልደራስ የድርጅት ጉዳይና ስራ አስፈጻሚ የሆነው አቶ ስንታየው ቸኮል ዛሬ በአራዳ ምድብ ችሎት የቀረበ ሲሆን በ100,000 ብር ዋስ እንዲወጣ ፍርድ ቤቱ መወሰኑ ተሰምቷል። በተጨማሪም አቶ ስንታየው ከሀገር እንዳይወጣ ኢሚግሬሽን 2 ጉርድ ፎቶ እንዲያስገባ ፍርድ ቤቱ ወስኖ መመሪያ ማስተላለፉም ከችሎት ዘገባ ተሰምቷል። በቀጣይ መረጃችን የኦነጉ መሪ አቶ ዳውድ ኢብሳ በአፍሪካ ህብረት ተበሳጩ። የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ በኦሮሚያ ክልል የተቀሰቀሰውን ግጭት የዘር ግጭት በማለት የአፍሪካ ህብረት ድምዳሜ ላይ ደርሷል በማለት ተቃውሟቸውንና ትችታቸውን አቀረቡ።
ከዚሁ ጋር በተያያዘ የወቅቱ የአፍሪካ ቀንድ የህብረቱ ልዩ መልእክተኛ ኦሊሴጉን ኦባሳንጆ ለህብረቱ የሰላምና የጸጥታ ምክር ቤት በኦሮሚያ ክልል ስላለው ችግር ሪፖርት ማድረጋቸውን አስመልክቶ ነው። አቶ ዳውድ በኦሮሚያ አንዱ ብሔር ሌላውን ያጠቃ ተደርጎ መቅረቡ አግባብነት የለውም ሲሉ የተቃወሙት አቶ ዳውድ በኦባሳንጆ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት ሪፖርት መልክ የቀረበውን አጭር ማስታወሻ በመጥቀስ ተቃውሟቸውን ያሰሙት አቶ ዳውድ ይሄው የአፍሪካ ህብረት ድምዳሜያዊ ማብራሪያ በተመለከተ አብሮ ከሌሎች ብሔሮችና ማንነቶች ጋር በሰላም የሚኖረውን የኦሮሞ ህዝብ የማይመጥን ተግባር ነው ብለውታል። በዚህ በኦሮሚያ አንዱ ብሔር በሌላው ላይ እንደተነሳ አድርጎ ሪፖርት ማቅረቡ የመላው ኦሮሚያን በተለይም የምዕራቡን የኦሮሚያ ክልል ህዝብ ከሌሎች ህዝቦች ጋር ተዋዶና ተፋቅሮ የመኖር ባህልን ጭምር ያላገናዘበ ነው በማለት ተቃውሞ እንዳሰሙ የአዲስ ስታንዳርድ ዘገባ አመልክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በሙስና ወንጀል ተጠርጥረው ከስልጣን በተነሱት የቀድሞ የአደጋ ስጋትና ስራ አመራር ኮሚሽነር አቶ ምትኩ ካሳ ምትክ ለአምባሳደር ሽፈራው ተክለማርያም የኮሚሽነርነት ስልጣን ሰጡ። በአቶ ምትኩ ካሳ ምትክ አምባሳደር ሽፈራው ተክለማርያም የአደጋ ስጋትና ስራ አመራር ኮሚሽነር ሆነው ተሾሙ። የኮሚሽኑ ምንጮች ለሪፖርተር እንዳረጋገጡት የጠቅላይ ሚኒስትር ጽህፈት ቤት ዛሬ ማክሰኞ ነሐሴ 3 ቀን 2014 ዓ.ም ወደ ኮሚሽኑ የላከው ደብዳቤ አምባሳደር ሽፈራው ሐምሌ 29 ቀን 2014 ዓ.ም ጀምሮ ኮሚሽነር ሆነው እንደተሾሙ አስታውቋል። ወደ ቀጣዩ መረጃ ስናልፍ ኬንያውያን መሪዎቻቸውን ሲመርጡ አሉ፣ ኢትዮጵያውያኑም ሲታዘቡ ውለዋል። በዚሁ የኬንያው ምርጫ ለመሳተፍ ከ22 ሚሊዮን በላይ ኬንያውያን ለመራጭነት መመዝገባቸውን የአፍሪካን ኒውስ ዘገባ አመልክቷል። ሆኖም ምንም እንኳን ከ22 ሚሊዮን ህዝብ በላይ ለመምረጥ ቢመዘገብም ወደ ምርጫ ጣቢያ በመሄድ ድምፁን የሰጠው ህዝብ ግን ከተመዘገበው አንጻር ሲታይ አነስተኛ ሆኖ እንደታየ የቢቢሲ ዘገባ አመልክቷል። ኬንያ እያካሄደች ያለችውን አምስተኛውን ዙር ፕሬዝዳንታዊ ምርጫ ለመታዘብ ሶስት ኢትዮጵያውያን ፖለቲከኞች በምስራቅ አፍሪካዊቱ ሀገር ተገኝተዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ የአገሪቱ ርዕሰ ብሔር ዶክተር ሙላቱ ተሾመና ፕሮፌሰር መረራ ጉዲና የኬንያን 2022 ምርጫ ለመታዘብ ከቀናት በፊት ኬንያ ተገኝተዋል። አቶ ኃይለማርያም ደሳለኝ መቀመጫውን ደቡብ አፍሪካ ያደረገውን ብሬንት ትረስት ፋውንዴሽንን በመወከል ነው ምርጫውን እየታዘቡ ያሉት። አቶ ኃይለማርያም በሚመሩት ልዑክ ውስጥ እውቁ ኡጋንዳዊ ፖለቲከኛና ሙዚቀኛ ቦቢ ዋይን ይገኝበታል። የቀድሞ የፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ደግሞ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ታዛቢ ቡድንን በመምራት ኬንያ ነው ምርጫውን እየታዘቡ የሚገኙት። የኦሮሞ ፌዴራሊስት ኮንግረስ ፓርቲ መሪ ፕሮፌሰር መረራ ጉዲናም እንዲሁ የኬንያን ምርጫ በመታዘብ ላይ ይገኛሉ። ፕሮፌሰር መረራ በኬንያዋ የወደብ ከተማ ሞምባሳ ተገኝተው የምርጫውን ሂደት እየታዘቡ መሆኑን ለቢቢሲ ገልጸዋል። ዘገባዎች እንዳመለከቱት ከሆነ ምርጫው እስካሁን ባለው ሁኔታ በአንጻራዊ ሰላም ተከናውኗል። ወደ ተከታዩ ርዕሰ ጉዳያችን ስንሻገር አሜሪካ አፍሪካን ለማግባባት አዲስ ሰነድ ይዛ ከተፋለች። ብሊንከን በመንግስታቸው ላይ ተገለበጡ። አሜሪካ አፍሪካን አታዝም ማለታቸው አነጋገረ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አፍሪካ ምንም መምረጥ እንዳለባት አሜሪካ አታዝም ሲሉ ተደምጠዋል። በጦርነት ሰበብ ለተከሰተው ቀውስ የሀገራቸውን መንግስት ተጠያቂ ነው መባሉ ግን አስተባብለዋል። ብሊንከን በአፍሪካ ለታየው ዋጋ ንረት ምክንያት ምዕራባውያን በሩሲያ ላይ የጣሉት ማዕቀብ ነው፣ አንቀበልም ነው ያሉት። ሆኖም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አፍሪካ ምን መምረጥ እንዳለባት አሜሪካ አታዝም ብለዋል። ሩሲያን ከዓለም ለመነጠል ያለመ በተባለው የአፍሪካ ጉብኝት ላይ የሚገኙት አንቶኒ ብሊንከን በደቡብ አፍሪካ ፕሪቶሪያ ዩኒቨርሲቲ ተገኝተው ከሰሃራ በታች ላሉ የአፍሪካ ሀገራት ይበጃል ያሉትን አዲስ የስትራቴጂ ሰነድ ይፋ ባደረጉበት ወቅት ነው ይህንን የተናገሩት። ብሊንከን ባቀረቡ ጽሑፍ የአፍሪካ ሀገራት ለገዛ እድገታቸው የሚታገሉ ሳይሆን የሌሎች መሳሪያ እንደሆኑ ተደርገው ሲታዩ መቆየታቸውንም አንስተዋል። የአፍሪካ ሀገራት ከህዝቦቻቸው ፍላጎት ውጪ በሆነ መልኩ የዓለም ሀያላን ፉክክር በሚያደርጉበት ጉዳይ ላይ አቋም እንዲይዙ ሲነገራቸው ነበር ያሉት ብሊንከን እንደ ሮይተርስ ዘገባ ሀገራቸው አሜሪካ መሰል ጫና እንደማትደግፍ የገለጹ ሲሆን አሜሪካ አሁንም ቢሆን በአፍሪካ ቅድሚያ ሰጥታ የምትሰራባቸው ጉዳዮች ቢኖሩም ዴሞክራሲ፣ ሰላምና ጸጥታ ናቸው ብለዋል። አንቶኒ ብሊንከን በዛሬው ዕለት ምርጫ በማካሄድ ላይ ያለችውን ኬንያ አንስተው ሲናገሩም አፍሪካ ችግሮች ያሉባት፣ አሜሪካ ደግሞ መፍትሄ ሰጪ ናት ብለው እንደማያስቡ፣ ነገር ግን በጋራ በመሆን ችግሮችን ለመፍታት ለሚደረጉ ጥረቶች አሜሪካ እውቅና እንደምትሰጥ አስረድተዋል። የውጭ ጉዳይ ሚኒስትሩ በሊቢያ ማሊና ማዕከላዊ አፍሪካ ሪፐብሊክ ስለሚገኙና የዋግነር ቡድን በመባል ስለሚታወቁ የሩሲያ ቅጥረኛ ወታደሮች ያላቸውን አስተያየትም ሰንዝረዋል። ብሊንከን በክሬምሊን የሚደገፈው የዋግነር ቡድን ባለመረጋጋት ውስጥ ሀብትን የሚዝቅና በደል የሚፈጽም ቡድን ነው ሲሉ ከሰውታል። የውጭ ጉዳይ ሚኒስትሩ በአፍሪካ ላለው የዋጋ ንረት ዋና ምክንያት ምዕራባውያን በሩሲያ ላይ የጣሉት ማዕቀብ ነው ለሚለው ክስም ምላሽ ሰጥተዋል። ብሊንከን በሰጡት ምላሽ
ፕሬዝዳንት ፑቲን ወረራ ከመጀመራቸው በፊትም ቢሆን በዓለም አቀፍ ደረጃ 193 ሚሊዮን ሰዎች ሰብአዊ እርዳታ ያስፈልጋቸው ነበር የሚል መከራከሪያ አቅርበዋል። ያም ሆኖ የዓለም ባንክ ከነበረው 193 ሚሊዮን በተጨማሪ በጦርነቱ ምክንያት ለ40 ሚሊዮን ህዝብ ሰብአዊ እርዳታ ያስፈልጋል ባለው መሰረት አሜሪካ የምግብ እጥረት ያጋጠማቸው ሀገራትን ስትደግፍ፣ ሩሲያ ግን ችግር በመፍጠር ላይ መሆኗን ተናግረዋል። በደቡብ አፍሪካ ቆይታ ያደረጉት ብሊንከን ቀጣይ ጉዟቸውን ወደ ሩዋንዳና ዴሞክራቲክ ኮንጎ መሆኑ ተገልጿል። ብሊንከን በአፍሪካ ቆይታቸው በምግብ ደህንነት፣ በአየር ንብረት ለውጥ፣ ንግድና ጤና ጉዳዮች ዙሪያ ከአፍሪካ መሪዎች ጋር እንደሚመክሩ ተናግረዋል ሲል ሮይተርስ ዘግቧል። አንቶኒ ብሊንከን የአሁኑ የአፍሪካ ጉብኝት ለሁለተኛ ጊዜ ሲሆን ባሳለፍነው ኅዳር ላይ ናይጄሪያ፣ ሴኔጋል እና ኬንያን ጎብኝተው መመለሳቸው ይታወሳል። ወደ መጨረሻው መረጃችን አለፍን። ደሴ ሆስፒታል ከከፍተኛ ዘረፋ ተረፈ። በሌሊት ማሽን ሊዘርፉ የነበሩ እጅ ከፍንጅ ተያዙ። የደሴ ከተማ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሃይማኖት አየለ ነሐሴ 2 2014 በግምት ከሌሊቱ 6 ሰዓት ሆስፒታሉ ላይ ከፍተኛ ዝርፊያ ሲፈጸም መያዙን ገለጹ። በሆስፒታሉ ውስጥ ግምታቸው 638 ሺህ ብር በላይ የሚገመት የላብራቶሪ ማሽን፣ 4 ኦሎምፐስ ማይክሮስኮፕ፣ 1 ላምቦርድ ማይክሮስኮፕ፣ 1 የኬሚስትሪ ማሽን ወይም ዳይሜንሽን ማሽን፣ ትንሿ ፕሪንተር፣ 1 ኒዮቢል ማሽን፣ 5 አዲስ ዶግለር የበር ቁልፍና የተለያዩ ኤሌክትሪክ ገመድና ቁሳቁሱ ይዞ ሊወጣ ሲል በጥበቃ ሰራተኞች እጅ ከፍንጅ ተይዟል። ወንጀለኞችም በሕግ ቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑ ተገልጿል። ካሁን በፊትም በሆስፒታሉ ሰራተኞች ከ600 ሺህ ብር በላይ የሚገመቱ ለክሮኒክ በሽታ የሚታዘዙ መድኃኒትና ሌሎች መድኃኒቶችን መመዝበሩን ዶክተር ሃይማኖት አየለ ገልጸዋል። ዘረፋ ያካሄዱ 3 ሰራተኞች ከስራ ተባረው በሕግ እንዲጠየቁም ሲደረግ፣ አንድ ባለሙያ ላይ ከደረጃ ዝቅ እንዲል ማድረጋቸውን ገልጸዋል። የጥበቃ ስራውን አጠናክረን ስንንቀሳቀስ የስርቆት ወንጀሉ ከውጭና ከውስጥ የተያያዘ ቁርኝት ያላቸው የሌብነት ሰንሰለት እንዳለ ተረድተናልና ህብረተሰቡ ሊያግዘንና ሊተባበረን ይገባል ብለዋል። አቶ ጌታቸው ንጋቱ የሆስፒታሉ ፋርማሲ አስተባባሪና ቤተልሔም ጋሻው ፋርማሲ ባለሙያ ለምስራቅ አማራ አገልግሎት የሚሰጥ ሆስፒታልን የሥነ ምግባር በጎደላቸው ባለሙያዎች የተለያዩ ስርቆት እየተከናወነ በመሆኑ ባለሙያውና የማኔጅመንት ቡድኑ እየተጠናከረ በመምጣቱ በመድኃኒት ስርቆትን ለመከላከል የፋርማሲ ባለሙያ እርስ በራሱ እየተፈታተሸ እንደሚወጣም ገልጸዋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።